ለመተካት ነው። ልትገላት በተሰቦቿን ፈሙሉ ምን አረክ በተሰቦቿን መላከተናት ፍጆአለ ከዚህ በፊት ምን ምን አባላሽታል በህይወቷል ወለ ነገር ትዳሮ አረባገር ትላለች መጥና አረባገር ቁጭ ብለሽ ነኑ ያዥኝ ያዥኝ ብያታል ለምን አትገልም በኢየሱስ ስም አዝዣለሁ በኃይል ሶስት ጊዜ ጮሄጅ መጨረሻጮ ሂ ኃይል እግዚአብሔር ነው ቤትነሽ ደና ነሽ ቤት ነው የመጣሽ ከናዝሬት ከናዝሬት ከማን ጋር አለች ታጋን ጎብራይ ትንሽ ናት አይስ በሰራተኛ ነት ሶካ ገብቼ ነው ከሷ ጋር ነው ማን ነው ጋበዝሽ ወደስ እሷ ነች አማኝናት ሷ አንቺ አይደለም ኦርቶዶክስ ነኝ ኦርቶዶክስ ነሽ እሷና ተጋበዘች ጓደኛ እስኪ በዚህ ጉባኤ ውስጥ ካለሽ ናይ ናይ ኢየሱስ ንጉስ ነው እንኳን ደስ አለሽ እንኳን ደስ አለሽ ነፃ ወጣለሽ እንኳን ጋበዝሽ ለኢየሱስ ክብር ይሁን ሃሌሉያ አሜን ነው ወይ ኢየሱስ ነጻ ያወጣል ካዳማ ነው የመጣችሁት አው ካዳማ ነው እኔ ሰራተኛ አጣውኝና ሰራተኛ ፈልጋለሁ ስል እሷ ገና ካረባ ገር መታ ነውና 10 ቀን ምናምን ነው የሚሆናት እኔ ጋር አሱ እና አጋጣሚ ነው የመጣሁት ልጆቼ በጣም ወደዋል በቴሌቪዥን አንተን ማለት ነው እና ፈተናቸው አሪፍ ከሆነ እጄጅሽ አሳያቸዋለሁ እዩን አልኳቸው እና ዛሬ በጣም በቃ አንዲ በህልም ያየነው አንዲ ዘመረልኝ ምናምን ይሉኛል ሁለት ልጆች አሉኝና እሺ ላሳያችሁ በቃ ብጂ ዛሬ በቃ እንዴት ብዬ እንደመጣው እንዴት ብዬ ያስተናጋጁ ያንተን ራስ በቃ እንትስ አንድም ደግሞ የባለቤቴ እህት አለች እሷ በጌታ ሆነችልኝ እኔ ጋር ሆና ማለት ነው ከዛ እሷን ውጭ አስወጣዋት ሁለታችን የነበርንበትን ወንበር በቃ ውስጤ ምንም እሱ መቅደስ መቅደስ ይላል ውስጤ ዘመ ብሎ በቃ ይፍራታ አንቺ ውጭ ሁኚ ቋጥረን ያዝነው ነበር አበላለው ልጆቹንና ትኬቱን ለሷ አደረኩት የባለቤቴ ነህት ከዛ ብረን መጣን አይዞሽ ዛሬ አንቺ ቀን ነው አልኩና መንገድ ላይ ልክ ከታክሲ ስንወርዳ እሷ ነው ያለሽ አዎ አልኳት ሰጣዋት ገዝቼ ሰጣዋት ያን ዛሬ እኔ ቀን ነው የሚለው ማለት ነው አይዞሽ አልኩኝና አብረን እሷን የባለቤቴት ውጭ ላይ ያለችው እሷ ከዚህ ወንበሩን ለቃ ወደ ውጭ ወጣ እሷን አስገባች ለበረከት ነው ኢፍራታ አይዞሽ እንዴ ከፋሽ አልኳት እንባ ይሁን ቅርር ሲልብኝ እኔም ውስጤ ትክክል አልነበረም የነበረው ውጭ በመሆኗ ማለት ነው ግን ለበጎ ነው አይዞሽ ላንቺ ለበረከት ይሆንልሻል በቃ ውስጤም በቃ ለመሄድ ብዙ ነገር በቃ ውስጤን ትንብሎ ነበርና በጣም ደስ ብሎኛል ደስ ብሎሻል አሁን አይ ግልጽ ነው እንኳን ደስ አለሽ ይሄንን ሁሉ ለእናንተ ያደረገው ኢየሱስ እሺ እሺ አሜን ተሳውተሻል አሜን ከዚህ በኋላ በነገር ሁሉ ሲከታማ ትሆኛለሽ አሜን እሺ ለበረከቱ ነው ከዚህ በፊት በሷ ህይወት ትምርቷን ጠንቀላቷ በጣም የተለየ ነበረ ወለ ነገሩን ወለ ነገሩን ጊዜውን አይኗን አበሰበስኩት እግሯን አበሰበስኩ እሷ ግን የሚችለው አለ አለች አራገፈች ከዛ አሁንማ እድለኛ ነኝ እድለኛ ነኝ እዩ ተነስቷል በእኔ ዘመን እያለ አላስቀመጠ አላስወጣ ሳታዛለሁ በተሰቦቿን ምን ይያረክ ነው እናቷን በሷ የተነሳ ሰለሷ ስትል እንድታብድ መዳሪት እንድትጣ እያወጭኩባ ነው እና
ዛሬ በእናንተና በተሰቦቻችሁ ላይ ጣላት ያወጀ ያለው አዋጅ እስከ አንድ ሰው ሆይ ሆንም ይበል አይሰራም ይበል አንድ ሰው አያቹ አጋንንት የሚለውን እሷን አሳብጄ እናትየውን ደግሞ መዳነት እንድትጠጣ ያወስኩባት ነው እየታወጀ ነው እነሱ በተሰብ መካከል በሷ ምክንያት እናትየው በሽተኛ እንድትሆን እንድትሞት ዛሬ በኢየሱስ ክርስቶስም ሞት እንዲሆን የታወጀበት በተሰብ ካለ አዋጁን ሽረናል አዋጁን ሽረናል ጮና አዋጅ ተሻረ ይበሉት ወጣሽ አው እና እዚ ጌታ ሆይ እርዳኝና አግኘኝ እኔ ጥያቄ ቤት ስጠየቅ መልስ ያንተ ነክ እያልኩ ነበር ቀደምና ስመጣ ታመሜ ማሞኝ ማያቅም ነበርና ትላም በጣም በህይወትና በመመካከል ነበርኩ ዛጋስ ክደርስ ራስ በጣም አመመኝ ከዛን ጧትም ዛጋ ይሄ ከዚ ከምብርቴስ ከዚ ጋር አልተነፍስም ወደውጭ ማለት በጣም ያመመኝ ነበር ልካንተ ወደዚ ጋር መተክ እንደዚህ ቃል መስበክ ሲጀምር የለቀቀኝ ሄደና ተወኝ ነፃ ወጣሽ አዎ እና ከሷ ጋር ነው እየጸለይችልኝ ነበር በጣም ይገርማል እቺ ልጅ ለብዙዎች የካሳ ሰው ትሆናለች አሜን ለብዙዎች በረከት ትሆናለች አሜን ልጸልይልሽ አዎ በጣም